እንዴት ናችሁ? ሰማን ሪንግ ዛሬ ፕሮባብሊ ተንብኔሉ ላይ እንዳያችሁት በዚህ በማወራው ጉዳይ ላይ ብዙ ሰዎች የተዉት ይመስለኛል። ማለት ያው ኖርማሊ አንድ ሰሞን ሶሻል ሚዲያ ላይ ይነሳል እንደዚህ እንደዚህ ሆይ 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 ይባልና ከዛ በኋላ ነገሮች ይተዋል ማለት ነው። እኔ ኦብዘርቭ ያረኳቸው ነገሮች ግን መናገር እፈልጋለሁኝ። ፕሮባብሊ ዛሬ ብቻ አይደለም ሌላም ቀን መናገር እፈልጋለሁ። ከዚህ በፊት በሪያክሽን ቪዲዮ ላይም በዚህ በእኚህ ሰውዬ ጉዳይ ላይ በተናገርኩት ነገር አንዳንድ ሰዎች በጣም በማይታመን ሁኔታ ተቃውሞ አይሉት ድጋፍ አይሉት ሰውየው ልክ ናቸው አይሉት፣ ወይ አንድ ፊቱን ግልጽ ሆናችሁ ሰውየው ልክ ናቸው እንደግፋቸው አይደለም ትሉ ሰዎች ካላችሁ መስመራችሁን ይዛችኋል። ዳትስ ዮር ቢዝነስ፣ የእኔ ጉዳይ ሆኖ አይደለም በግላችሁ እኛ ጋር መድረስ የለባችሁም ነው ፖይንቱ። አሁን ይህን ነገር ነው ዲፋይን ላደርገው አለ በኢትዮጵያ ኮንቴክስት ሴም ሴክስ ሜሬጅ ሆሞሴክሹዋሊቲ ምንድን ነው ምናምን የሚለው ነገር ዲፋይን ለማድረግ ከካልቸራል ነገር ከባህሉም ከሃይማኖታዊ ነገርም ተነስቼ ለማድረግ ከኔ በላይ ብዙ የሚያውቁ ሰዎች ስላሉና ሁላችሁም ስለምታውቁ ይህንን ጉዳይ እዛ ውስጥ አልገባም። አንድ ነገር ግን በስነ ስርዓት መናገር የሚፈልገው ነገር ቢኖር በኢትዮጵያ ሕግ መሰረት ሆሞሴክሹዋሊቲ ወንጀል ነው። እንደ ጉዳዩ የመጋነን ወር ደግሞ የመባባስ ደረጃ እንደ አግራቪቲንግ ነገሩ ብዛት ታይቶ እስከ 10 ዓመት ድረስ የሚያሳስር ጽኑ ወንጀል ነው። በስነ ስርዓት በቃ የኢትዮጵያ ወንጀለኛ መቅጫ ጋር የተቀመጠ ወንጀል ነው። በምንም አይነት መልኩ በአደባባይ ሊቀሰቀስና ሊነገር የሚገባው ጉዳይም አይደለም። ስለ ህጉ እናውራና ስለ ሃይማኖቱ ስለ ባህሉ ባወራው የሚያልቅ ነገር ስላልሆነ ማለት ነው። ኢትዮጵያን ባህላችን ምንድን ነው? ኢትዮጵያ የነውር ጥጋችን ምን ድረስ ይደርሳል? ኢትዮጵያን ሃይማኖታችን ምን ይፈቅዳል ምን ይከለክላል የሚለውን ነገር እኔ ልናገረው አልችልም። ሶ እንደ ኖርማል የሚቆጠረውን ነገር ነው አሁን በጣም ያሳሰበኝና ልናገር የፈለግኩበት ምክንያት ማለት ነው። ጉዳዩን እንደ ኖርማል ቆጥረው አንደኛ ከይቅርታው ጀምራለሁ። ይቅርታ ብለዋል ሰውየው ይቅርታ ብለዋል። እና በቃ አንድ ይቅርታ ካሉ እንግዲህ ይቅር ማለት ደግሞ የእኛ ባህላችን ነው ምናምን የሚሉ አንዳንድ ልወደድ ባይ ሰዎች ለጥፋችሁ አይቻሉኝ በጣም በተለያየ ቦታ ጋር። በነገራችን ላይ የምንደራደርበትና የማንደራደርበት ጉዳይ አለ። አንዳንድ ነገሮች ለድርድር ይቀርባሉ፣ አንዳንድ ነገሮች ለድርድር አይቀርቡ። ለድርድር የሚቀርቡት እንደ ነገሩ ሁኔታ ብወስደው ብጥለው ምናምን ተብሎ የሚታይ ነገር ነው። ይሄ መሰረታዊ ሀገርን ትውልድን ሊያበላሽና ሊያፈርስ የሚችል አቋምና አመለካከት በምንም አይነት መልኩ ጠረጴዛ ላይ ቀርቦ ልንነጋገርበት ሁሉ አይገባም። አንዴ ከተሰማ በኋላ ከዚ በኋላ ቀጥታ ከታው ተደርጎ ተቆርጦ መውጣት ያለበት ጉዳይ ነው። የእኚህ ሰውዬ ንግግር፣ መጀመሪያ የተናገሩት ንግግር በጣም ሶሊድ፣ በጣም ጠንካራ፣ አቋማቸውን በስነስርዓት የሚያሳይና በየትኛው በኩል እንደሆነ ወገናቸው መርጠው ለይተው የያዙ ሰው ናቸው። ከዛም አልፎ ተርፎ በስመ ኢትዮጵያዊ ልብስ ደግሞ የኢትዮጵያ ባህልና ምናምን ይገባኛል፣ ግን አንዳንዴ ማለት ያሉትን ነገር እኩት ማለት አያስፈልገውም። ከ15 ዓመታት በፊት ማለት ይሄ ፐርሰናል አድርጋችሁ ላትወስዱት፣ እኔ ሰውዬውን የትም አላቃቸው። በነገራችን ላይ ሰውዬውን የትም አላቃቸው ማለት ግን ኖርማሊ ህልውናችንን ኢትዮጵያን እንደ ማህበረሰብ እንደ ህዝብ ትውልድን እንደ ትውልድ ልጆቻችንን እንደው ነገ አገር ይረከባሉ ፎር ቤተር ኦር ወርስ አገር ይረከባሉ የምንላቸው ልጆች ቶታሊ የሚያጠፋብን አቋም ይዘ ከመጣ ግን አላቃቸውም ብሎ ነገር አይሰራም። አውቃለሁ። ከዛን ቀን ጀምሮ ጠላት ሄደ ሲጀመር። ይሄን በግልጽ ማውራት አለብን። በግልጽ መነጋገር መቻል ይኖርብናል። ኖርማሊ ቶለሬት የሚደረግ የምንታገሰውን ጉዳይ ስላልሆነ ማለት ነው። አሁን የተያዘው ቀልድ በጣም ስላሳቀኝ ነው። በዚህ ሰውዬ ጉዳይ ከፍተኛ ቀልድ ነው የተያዘው። አሁን ምንድን ነው ከ15 ዓመት በፊት ሜሪላንድ ቮት ሲደረግ ቮት አድርጌያለሁ። ሁለት ሰዎች እስከተፋቀሩ ድረስ ኢማጂን ሴም ሴክስ የሆኑትን ሰዎች ነው ፍቅር የሚለውን ተርም ተጠቅመው እስከተፋቀሩ ድረስና ሌላውን እስካልነኩ ድረስ ምንም ጉዳት የለውም የሚል ነው። ኢትዮጵያውያን ባህላችንን እንረዳለን፣ ነፃነት እንፈልጋለን እንላለን። የሌሎችን ነፃነት ማክበር ሲሆን ግን ትንሽ ሰፋ አድርገን ማሰብ አለብን ብለው አቋማቸውን ከመናገር አልፎ ተርፎ እኛን ነፃነት ጠል አድርገው እስከ ማብጠልጠል ድረስ ደርሰዋል። በዚህ በሆሞሴክሹዋል ደጋፊነታቸው ጉዳይ ክሊር ፕሮሆሞ ነው ሰውየው፣ ደጋፊ ዋና ደጋፊ ነው። ሶ 15 ዓመት ሙሉ አንደርከቨር ሆሞሴክሹዋሊቲን ሲደግፍ የነበረ ሰው ዛሬ ይፋ አውጥቶ ተናገረ። ሚዲያውን ኦፖርቹኒቲውን ተጠቀመና ተናገረ። ሰማን። እንደ ቁጣ ቁጣችንን ገልጸን ሊሆን ይችላል። ከቁጣው በኋላ የሚቀጥለው ፓርት ግን ምንድነው? ይሄን ሰውዬ እኔ ኦፍላይንም ኦንላይንም ማየት አልፈልግም ከአሁን በኋላ ሲጀመር። በቴሌቪዥን ቤታችን ድረስ የመጣ ፕሮግራም ነው። በቴሌቪዥን ቤታችን ድረስ የመጣ ፕሮግራም ነው። በቴሌቪዥን ቻናል ቤታችን ድረስ መጥቶ አይተነዋል። ይሄ ቻናል ኢኤምኤስ ዋቴቨር የተባለው ቻናል ይሄንን ሰውዬ ብሮድካስት በሚያደርግበት ጊዜ ሰውየውን የመቆጣጠር ግዴታ አለበት። አንድ ሁለተኛ ደረጃ ዲስከስ የሚያደርግና የማያደርገውን ነገር ማወቅም አለበት። ሁለት ሶ በቴሌቪዥን ቤታችን ድረስ አምጥቶ እንደዚህ አይነት ነገር ከነገረን በኋላ የዛኑ ቀን ይሄንን ነገር የሸፈነበት ምክንያት ሰው ሀገር እየኖረ ምናምናም ዱቲንክ አይኬር ማለት አንተ ሰው ሀገር እየኖርክ ስለሆነ
ኖርማሊ የኔ ልጆች አዲስ አበባ ከተማ ውስጥ የተቀመጡ ልጆች በቴሌቪዥን እንደዚህ ዓይነት ነገር መሰበክ አለባቸው ብለህ የምታምን ይመስላል? ሰው ሀገርስ ያሉት ሰዎች አሜሪካ ሀገርስ የሚኖሩት ጨዋ ኢትዮጵያውያን ልጆቻቸው ለምን እንዲህ ትምህርት ተማሩብን ብለው ሰልፍ የወጡት ኢትዮጵያውያን በሰው ሀገር ሰው ሀገር ነው ምንድን ነው ሳይሉ ለልጆቻቸው የትም ሀገር ብትሆን ልጆችን ፕሮቴክት ማድረግ አለብን። ይሄ ለድርድር የሚቀርብ ጉዳይም አይደለም። ምን አይነት በጣም የደከመ ኤክስኪውዝ እንደሆነ አላውቅም። ይህንት ሶ እንደዛ ተደርጎ ተሸፋፍኖ አለፈና ሰውየው ከዛ በኋላ ይቅርታ ጠየቀ። ይቅርታው በጣም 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 እኔ እዚህ ቪዲዮ ላይ አሳያቸዋለሁ። ይቅርታው የመጨረሻ የሚያሳፍር ነው። ከይቅርታው ከንግግሩ ይቅርታው ይብሳል። በጉዳት ደረጃ ይቅርታው የበለጠ ጎጅ ነው። በጣም ያለውን ንቀት ያሳየበት ለኢትዮጵያ ሲጀመር እስከ ዛሬ ድረስ በዚህ ቴሌቪዥን ጣቢያ ላይ ስለ ፖለቲካ ስለ ምናምን ማንም ሳይጽፍልህ በቃልህ ስትቦተረፍ የኖርክ ሰው፣ ዘላለም ዓለም ስታነበንብ የኖርክ ሰው ይቅርታ ሲሆን ጽፈ ማንበብ ለምን አስፈለገ? ሲጀመር ጠፍቶ በአፍ ላይ ሰው ከልቡ ይቅርታ ከጠየቀ ደግሞ ይጽፋል እንዴ? ሲጀመር ይቅርታ ጽፍህም እኮ ማንበብ አቃት። ሲጀመር አንተ አልጻፍከውም ይቅርታው። ይቅርታውን ጽፋችሁ የሰጣችሁት የጣቢያው ሰዎች ናችሁ። የዚህ የኢኤምኤስ የምናምን ጣቢያ የተባላችሁ ጣቢያችሁን ሰው እንዳይጠላው ጣቢያችሁ ደንበኛ እንዳይርቅበት በል አቶ ከሌ ይህን ይቅርታ ጠይቅ። ሲጀመር ጀምሮ የንቀት ንቀት የተናገርከው ምንድን ነው? አንድ የተጻፈ ነገር አለ፣ እሱም በማንበብ ልጀምር። የተጻፈ ነገር አለ ማለት በምድር የተጻፈው ማን ነው የጻፈው? ተጽፎ አግኝተው ነው የተጻፈ ነገር አለ? የጻፍኩት ነገር አለ እንኳን አላለም። የተጻፈ ነገር አለ፣ እሱ ማንበብ እያንገሸገሸው ነው ሰውየው ያለው። በቃ አምኗል እኮ በቃ ሆሞ ደጋፊ ነኝ ነኝ ብሏል። ከሆነም እግዚአብሔር አውጣው። ይሄንን ሰውዬ እንደዛ አይነት ይቅርታ የጠየቀውን ይቅርታ ውስጥ ያሉት በጣም የንቀት ቃላት ደግሞ የሚገርሙ ናቸው። የመጨረሻ ኢትዮጵያውያንና ምናምን ምናምን የአንዳንዶቻችሁ መብት የተጋፋው የመሰላችሁ ሰዎች አላችሁ እንጂ አልተጋፋውም። ልክ ነኝ ነው ፖይንቱ። ልክ ነው ልክ ነዎት ዋቴቨር። እኔ ባህል ባህል ላይ አንተ ብዬ ለምጠራበት ይህም ቪዲዮ የምታየው ሰዎች በሙሉ ይቅርታ አድርጉልኝ። ትልቅ ሰው አንተ አይባልም፣ በእድሜ ትልቅ ሰው አንተ አይባልም። አቃዶ ኢሞሽናል መሀል ላይ ሊሆን ይችላሉ። አንቱ ብል ደስ ይለኛል። ዞሆል ቪዲዮ ሶሳማው መሀል ላይ እንደዛ ካልኩም ግን አትቀየሙ። ይሄን ነገር ምንድን ነው እየተባለ ነው? ኦፌንድ ያደረግኳችሁ አይነት ነገር ከመሰለ ስህተት መስራቴን ዘመዶቼና ምናምን ደውለው ነግረውኛል እንጂ እኔ አላቀውም ነው እኔ አልተሳሳትኩም ነው እስካሁን ድረስ። እንደዚህ አይነት ይቅርታ እኮ የለም እንደ ህዝብ እኮ መቀለጃ እኮ አይደለም። ዲስ ኢዝ የልጆቻችንና የትውልድ ህይወት ነው በዚህ ነገር ውስጥ አደጋ ውስጥ ያለው። ምን ዲፋይን ይደረጋል? የሆሞሴክሹዋሊቲ ጉዳይ ሴቱም ለብቻ ወንዱም ለብቻው ከሆነ ትውልድ አዝ ትውልድ ይቆማል። የሰው ልጅ ኢትስ አጌንስት ኔቸር። እንስሳት ራሱ አትራክትድ አይሆንም በሴም ሴክስ። ይህንን ሀሁ ብዬ ዲፋይን ማድረግ አይጠበቅብኝ። ሬሊጂየስሊ በእስልምናም በክርስትና ምትወስድ ለአዳም ሔዋንም ፈጠረለት ነው እንጂ ሌላ አዳም የሚባል ግለሰብ ፈጠረለት እንዲያጫውተው ተብሎ የተጻፈ ነገር የለም። በካልቸርም በኢትዮጵያን ካልቸር ጸያፍ ነው፣ የመጨረሻ ጸያፍ ነው። በህግም ወንጀል ነው። ይሄን ሁሉ ቫዮሌት ያደረገን ይህን ሽማግሌ ሰውዬ ግን ይሄ ቴሌቪዥን ዋቴቨር የኢንተርኔት ሚዲያ በሉት ኢኤምኤስ የተባለ ምን እንደሆነም ዲስ ዴይስ አላውቅም። ቲቪ ጣቢያ ሆኖ ኢንተርኔት ጣቢያ የሚሆን አላውቅም። ቢኮዝ አይ ሲት የትም ላይ አምጥቶ አስቀምጦ ካስተነተነ ምናምን ካለ በኋላ ይሄን ይቅርታ ደግሞ ሰው ስለተንጫጫ እኛ እንደ ኦብጀክት ነው የምታየው። ሰው ስለተንጫጫ አንብብላቸው ሂድና ውሰድ ተብሎ እያነቀው ነው ያነበበው ሰውዬው። ለምን ስ ታስጨንቁታላችሁ? ሄድን ሰውዬ በቃ አምኗል ነኝ ብሏል አይደል? ደጋፊ ነኝ ካለ ዋይ ለምን ይጨነቃል ሰውዬው? ስለዚህ አምኖ ይቀመጥ። የሚያሳዝነው ፓርት ዛሬ መልሳችሁ አምጥታችሁ ሄድን ሰውዬ ቴሌቪዥን ላይ ስለ ኢትዮጵያ ትንታኔ እንዲሰጥ ደግሞ መልሳችሁ አመጣችሁ ቴሌቪዥን ላይ ባክቱ ኖርማል አይደል? ምንም እንዳልተፈጠረ ትናንትና እንደዚ አይነት ነገር ሲናገር የነበረን ሰውዬ ውጭ ሀገር እኮ ሚዲያ ላይ የሚቀርብ ሰው የሰው የባለስልጣን ስም ስፔሊንግ አሳሳትክ ተብሎ እርምጃ ይወሰድበታል። በትክክል አላነበብኩም ዩድን ድሬስ ጉድ ተብሎ እርምጃ ይወሰድበታል። እንደዚህ አይነት ዘግናኝ ነገር የተናገረ ሰው ምንም እንዳልተፈጠረ ኦኬ ተቀበልክ። ደግሞ ማን አምሶሪ ሲሳ ጌታ ምንድን ነው ደግሞ ቀጥል ያልኩ ይሄ ቴሌቪዥን በእንትን የተላለፈ ስለሆነ በኢትዮጵያ ውስጥ ነውና ህግን የሚጥስ ነገር ነው። ኦኬ አሁን ያወቃችሁት ማለት ምንድን ነው ፐርፐዝ ምንድን ነው ማደባበስ ጉዳዩ? ስለዚህ ኢትዮጵያን አፖሎጃይዝ ይደረጋል፣ ያልፋል። የህዝብ እንጫጫ ያልፋለሁ። በዚህ ጉዳይ ተንጫጭተን የምንተወው ነገር አለ? ይህ ሰውዬ የምታስወግዱ ከሆነ ወደዛ የምታስወጡ ከሆነ አስወጡልን፣ አለበለዚያ ግን ኤቭሪባዲ በእኔ ሌቭል ኮንሰርን ያለው ሰው ይህን ሚዲያ ማንም ሰው ማየት የለበትም። በዩቲዩብም በዋቴቨር ማየት የለበትም። ምንም የሚያመልጣችሁ ነገር የለም። ሲጀምር የኢትዮጵያን ፖለቲክስ ነው። 46 ሚዲያ 100 ሚዲያ አለ እንደዚህ አይነት የሚተነትን ዩሲ ዋን ዩሲ ዘም ኦል። ምንም ልዩነት የለው፣ አንድ አይነት ሀሜት ነው። ዞሮ ዞሮ ብሶታችን እንደሆነ ተነግሮ አያልቅም። ሲምፕል ይህን ሚዲያ ስላላየ የሚቀርብ አፕዴትድ የሆነ መረጃ የለም። የዚህ ሰውዬ ትንታኔ መልኩን ማየት ዲስገስት ነው የሚያደርገኝ የመጨረሻ
mean, look at him. And this guy is so big. Abish and David might talk. Shimgirina might like a dream might come at. Bezamet might come at. So you better say you know it. You know so. And this guy is very much a carver. Select a guy, Mr. Parliament. And then I'm خمسة متر من عند تقلي كتلال أنا كوه بنتروا لي يكرت فيديو لي فيديو نيوت بنا يهونا يتسافرنا جرالين السون الدالا نبوالو بتعمل ما كبرت شو وجنو شيء شو بيويان النا إرتراويان إني بنت سوارة كتحسب بزوج وجنوش اندازنا شو وين من دازنا شو بني عندنا رشوم اندتنا ددا شو بني ترد يشالو እስከዛሬ ድረስ ላለፉት 50 አመታት ለሀገሬ ጠቅማል ብዬ በተሳተፍኩበት የትግል መድረክ ሁሉ ማንንም ለማሳዘንም ሆነ ለማበሳጨት አላማ አድርጌ አላውቅም። ሆኖም የማምንበትን አቋም ይሄ በጣም ኢምፖርታንት ነው። የማምንበትን አቋም ሁሌ በግልጽነት ሳንጸባርቅ ኖሬያለሁ። ባለፈው ሳምንት በነበረው ውይይት ግን በትክክል የጉዳዩን ጥልቀትና ገለት ባለመረዳቴና የወላጆችን ሐላፊና መብት የሚያሳንስ በሚመስል መንገድ የሜሪላንድ መንግስትም ሆነ የሞገመሪ ካውንቲ የህዝብ ትምህርት ቤት ልጆችን ሁሉ የጦሳ ትምህርት ማስተማር ይችላሉ ማለቴ ትክክል እንዳልሆነ ከወዳጅ ዘመዶች ተረድቻለሁ። በተጨማሪም በዚህ የጾታና የጋብቻ ጉዳይ የአብዛኛውን ኢትዮጵያዊና ኤርትራዊ አመለካከትና እምነት የተጋፋው የመሰላችሁት ወገኖቼ ሁሉ ከልቤ ይቅርታ መጠየቅ ወዳለሁ። በኢትዮጵያ የሚኖረኝ አስተዋጽኦ ይከተላል። ይሄው ነው እንግዲህ ዋናው ኮንሰርቱ ምንድነው? ትግሉ ይከተላል። እስካሁን ድረስ ያለው ነው ቴሌቪዥን ለሚዲያ ላይ የመጣልኝ ፕሬዘንስ ማገኘው ነገር እከተላለሁ ነው። በነገራችን ላይ ታጋይም አይደለም ፕሊዝ ኢትዮጵያ አንተ የምትታገልላት ኢትዮጵያ ያንተ ትግል ድል ባላረገ ዘላለም አለው እጸልያለሁ ድል እንዳርግ። አንተ የምትመኛትን ውጪን ሆሞሴክሹዋል ኢትዮጵያ ከመገንባት እንዲሁ እንደተናከሰችላት እንዲህ እሳት ቢለኮስባት ይሻላል። የመጨረሻውን ዴንጀረስ አደጋ ያመጣ ሰው ያንተ ነው። ፕሮባብሊ አፕሩቫል ሰጠ በአደባባይ በቃ እንዲታወቅ በማድረግ ደረጃ ዋናውን ገጸባሪ ተላብስ ብትጫወተው ሰው ያንተ። ስለዚህ ምንድነው አንተ የምታስባት የምትታገልላት ኢትዮጵያ ምን መጨረሻ ላይ ነፃ ከወጣች በኋላ ልታጠምቃት ነው? በአንተ በዚህ እኔ ደጋግሞ ማለትም ያስጠላኛል። በዚህ አቋም ልታጠምቃት ነው ኢትዮጵያ? ይቅርብን፣ አትታገል በእናት። አሁንም ቢሆን ደግሞ እዚህ ኦንላይንና ምናምን እየቀረብ አታጸይፈን። በቃ ተቀመጥ ቤት አለቀ። ዩር ኦል ዩር ደን ቁጭ በል ቤት። ሲጀምር የምታውቀውም ታሪክ የለም ምንም። እኔ አም ሶሪ በሶስት ቀን ውስጥ ይሄ ነገር እንደዚህ ሆይ ሆይ ተብሎ ተራግቦ መቅረቱ ግን ያሳዝናል። እኔ አልተውም። በነገራችን በጣም ብዙ አለማፈራችሁ እንደው ኮሜንት ጽፉ። ልክ ናቸው። እንደዚህ ትልቅ ሰው ናቸው። ትልቅ ሰው በስራ ነው፣ በእድሜ ትልቅ ሰው የለም። በነገራችን አንዴ የሆነ ነገር ከተዛባ ተዛባ። ድንጋይ ሺህ ዓመት ውሃ ውስጥ ቢቀመጥ ዋና አይለም እንደሚባላል። በነገራችን ይህ ባረጃ አይደለም፣ እስኪል እንደዚህ ምናምን የምታዳብረው ታሪክ አለ። ይሄንን መተሳሰብ መቻል አለብን። ይሄ ነገር ይሄ ሚዲያ ሊያስብበት ይገባል። በነገራችን ምንም እንዳልተፈጠረ ሰውዬው መልስ አመት ባክቱ ኖርማል። መቼም ኖርማል አይሆንም። እንደዚህ አይነት ሰው መቼም ኢትዮጵያ ውስጥ አክሰፕትድ አይደለም። መቼም እንደዚህ አይነት አመለካከትን ያራመደ ሰው ተቀባይነት ያለው አይደለም። ይቅርታ ደግሞ ስትጠይቅ ከልብ ነው ይቅርታ የምትጠይቀው። ጽሁፍ እያነበብክ እንደዚህ አለ ኢትዮጵያ ኤርትራውያን፣ አንዳንድ ወገን ዘመዶቼ ደውለው ነግረውኛል። ባይነግሩ ኖሮ ትክክል ናት ሲጀመር። ሁለተኛ ደረጃ እንደዚህ እንደዚህ መብት የተላለፍኩ የመሰላችሁ ሰዎች ካላችሁ በኢትዮጵያ ማህበረሰብ ነውር እንደሆነ አውቃለሁ። ኢትዮጵያን እዛ ያሉት ማህበረሰብ አሉ እንዴ? በእነሱም ነውር ነው። ሁሉም ኢትዮጵያ እንዳታ ኢትዮጵያ የለም እዛ ባ የትም ሀገር የለም እንዳታ ኢትዮጵያ። ስለዚህ አሁንም ቢሆን ደግመን ደጋግመን እንነጋገራለን። ስሜታዊ ሆንኩበት፣ በጣም አምሶሪ። በጣም ኮንሰርን ስላደርገ በዚህ ሰዓት ይህን ቪዲዮ ሪከርድ ያደርጉት። በነገራችን ላይ ነገር ወዲያ ለሚያዩ ሰው ቀን ልታዩ ትችላላችሁ። ይህን ቪዲዮ ኦሪጂናል የለቀቁት ግን ሌሊት ነው፣ ውጭ ሀገር ያሉ ሰዎችም እንዲያዩት ብዬ ነው። ይህን ነገርና ሚዲያው ያስብበት። እኔ በበኩሌ ይህ ሰውዬ ከዚህ ሚዲያ ላይ ሪሙቭ ካልተደረገ በስተቀር በታሪክ አላይም። ይህን ሚዲያ ከምናምን ማን ሰብስክራይብ አደርጋለሁ ከምንም ነገር ወጣለኝ ደን በእንደዚህ አይነት በሶሳይቲ እንትን አልደራደርም። እንደ አንድ ሰው የሚገባኝ ድርሻ ለውጥ ላመጣም ላላመጣም ይችላሉ። ሄዶ ማይ ለህሊ ላይ ለአእምሮ ግን አላረም። ከራሳችሁ ከህሊናችሁ ጋር ተወያዩበትና ይህን ነገር ብታስቡበት እላለሁ። ስላዳመጣችሁ ቴንኪው።